በድሮ ጊዜ ሁለት ቤተሰቦች ነበሩ። እነዚህ ቤተሰቦች በአንድ አካባቢ የሚኖሩ ሆነው በቤታቸው ጠረጴዛ ላይ ሁሉም አይነት ምግብ ሙዝ፣ አቮካዶ፣ ፓፓያ የተለያዩ ፍሩቶችና ምግቦች ቴብላቸው ላይ ጠረጴዛቸው ላይ ያለ ሲሆን አንደኛው ቤተሰብ እጅግ ደስተኛ ሆኖ ይኖራል። ሌላኛው ቤተሰብ ግን ምግቡን እሱን እያየው ይኖራል። የነዚህ ቤተሰቦች ዋነኛ ችግር የነበረው ምግብ ጠረጴዛ ላይ እየተደረደረ ቢኖራቸው አንስቶ ለመብላት እጃቸው አይታጠፍም። መያዝ ይችላሉ፣ አንስቶ መብላት አይችሉም። አንደኛው ቤተሰብ አንስቼ ልበላው አልችልም ብሎ ምግቡን እያየ እያዘነ ሲኖር አንደኛው ቤተሰብ ግን እያነሳ ወንድሙን ያጎርሳል፣ ያኛውም እሱን ያጎርሰዋል። በመጎራረሳቸውና በህብረት ምክንያት አንደኛው ቤት ፌሽታ፣ ደስታ፣ ጥጋብ ያለ ሲሆን ሌላኛው ቤት ግን መጎራረስን ባለማወቅ መተባበርን ባለማወቅ ሁሉም እያለ ምንም እንደሌለ በሐዘን በረሃብ ይኖራሉ። የኛን ሁኔታ ስንመለከት በተለይ የኢትዮጵያን ሳምንት ያያችሁ ሰዎች ኢትዮጵያ ውስጥ በጣም የሚያስደንቁ የማዕድን ክምችቶች አሉ። እነሱም ያዩናል፣ እኛም እናያቸዋለን። ኢትዮጵያ ውስጥ የሚያስደንቅ ባህል፣ የሚያስደንቅ የምግብ ብዛትና አይነት እዚሁ ወንድማማችነት ፓርክ ብትሄዱ በኢትዮጵያ ሳምንት ውስጥ ይታያል። ነገር ግን እኛም እናየዋለን፣ እሱም ያየናል። ለምንድን ነው ያ የሆነው ያላችሁ እንደሆነ የትብብር የመጎራረስ አብሮ የመቆም የመደጋገፍ ሁኔታ ከልባችን ካልሰራንበት በስተቀረ አሁን ባለው ሁኔታ እንዲሁ እየተያየን እያዘንን ከመኖር ያለፈ ለውጥ ልናመጣ አንችልም። ይህ እንዲሆን በሀገር ውስጥ ብቻ ሳይሆን በውጭም በብዙ የሚሰሩብን ኃይሎች አሉ። በሀገራችን አንድ አባባል አለ፣ የሀብታም ልጅ ሁልጊዜ በደሃ እናት ጀርባ ላይ ነው የሚያድገው። ሀብታሞች ይወልዳሉ እንጂ አያዝኑም። ከወለዱ በኋላ ደሃ አዛዝለው የታጠበ የለበሰ ልጅ እየሳሙ ያሳድጋሉ። ኢትዮጵያ እንደ ደሃ ሊያድጉባት ይፈልጋሉ። ሁሉንም ስታናግሩ ትልቅ ህዝብ ያለበት ለአፍሪካ ቀንድ ወሳኝ የሆነ አብረን ልንሰራ የምንፈልገው ሀገር ነው ይላሉ። ነገር ግን 50% በጨለማ ቢኖር ችግር የለውም። እንዲሁ ትልቅ እያልናችሁ ኑሩ እንጂ ትልቅ ሆን እንብዛም አያስፈልጋችሁም ይላሉ። ለምን ያላችሁ እንደሆነ እኛ የእነሱን ልጆች አዝለን ማሳደግ ግዴታችን እንደሆነ ስለሚያምኑ እያልን ያለነው በህብረት እንልማ እንበልጽግ ስንል የሰዎች የሀብታም ልጆችን እያዘልን ማሳደግ ሳይሆን እርስ በርስ ተጎራርሰን ተደጋግፈን በህብረት ማደግ መለወጥና ሲተርፈን ሳናዝል መደገፍ የምንችልበት ቁመናን ኢትዮጵያ እና ኢትዮጵያውያን ሊፈጥሩ ይችላሉ የሚል እምነት ስላለን ለምንድነው የኢትዮጵያ ሳምንት ያልነው? ከስማችን እንነሳ፣ የእናንተ ስም ግብራችሁን እንደሚገልጠው ሁሉ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ሲባል ኢትዮጵያ ህዝብ አይደለም ማለት ነው፣ ህዝቦች ናቸው። ኦች የሚለው ቃል በአማርኛ አብዢ ነው፣ በግዕዝ አት የሚለው አብዢ እንደሆነ ሁሉ ማለት ነው። ህዝቦች ካል ብዙዎች ነን ማለት ነው። ብዙ ማለት በአንድ ሊጠሩ የማይችሉ የአፍሪካ ህዝቦች። የኢትዮጵያ ህዝብ ሊባል ሲገባው የኢትዮጵያ ህዝቦች ተብለን እንደዋዛ እንደ በቀቀን ይህንኑ ቃል እየደገምን ዛሬ የኢትዮጵያ ህዝብ እውነት መስሎት እንደ ህዝቦች በጋራ በትብብር መቆም እስኪሳነውና አንደኛው ለሌላው ጋሻ መሆን ሲገባው እንቅፋት እንዲሆን ስላደረገን ነው ስሙንም
ግብሩንም እሳቤውንም ፈንቅለን ጥለን የኢትዮጵያ ህዝብ ብልጽግና ይገባዋል ያለው ከተባበርን እንለወጣለን ከተባበርን ማንንም እንዳባቶቻችን አይደፍረንም ነጻነታችንና ክብራችን ነጻነታችንና ክብራችንን ጠብቀን ኢትዮጵያ ወደ ብልጽግና ማማ እንድንወስድ ዛሬም እንደተናንቱ ያለኝ መልእክት በፍቅር በይቅርታ በመተሳሰብ በመደመር መንፈስ አንድ ሆነን ኢትዮጵያና ብልጽግና ለአፍሪካ ምሳሌ እንድንሆን አደራ ልላችሁ ፈልጋለሁ እንኳን ደህና መጣችሁ መልካም ባሉላችሁ አመሰግናለሁ።